مايند مالتي هي انقول كونتاكت يبالال انت اهون يسو لو ايمرو قدبو فرسوبت نو بيي منغدو بتشون ميورا وري ما قوم نو انفورميشن مي ساتان سو كو كهزب قطر بلاي هونه دي ترانسفورم مي ارغو طفا انديت نو نغرو دي انفورميشن بتشون نكو دي من فلقو اهون ترانسفورم مي ارغن ارا طلاتي فتفت تي تفتفطو لشكو አንዷን በግርጌ አንዷን በራስጌ አጋደብልሽኩ እንዴ ባሻ በገዛ ሚስቶ ላይ ላቦሪ ይልካሉ አንተ ሰው ይያልከው ባሻም ባልሆነ ያገሪቱ ህግ ቢፈቅድማ ኖሮ ሴትዮዋ ብለን ብንጠራው ደስ ይለን ነበር አረ ባክሽ ካርታው እኮ በኔ ስም ነው ያንቺ ድርግ ስሚ እንኳን ቤት ሊገዛ የቤት አስቤዛ ይገዛ አውርተሻል ገደል ገደል አይ ገደል ማልገባ ከገደል አስከሬን አውጥተው እንደገና ወደ ገደል ይሄ ልክ አይደለም አሟሟቱ ትክክል አይደለም እንትን ነው የሚሻለኝ ኤሌክትሪክ አው የተላጠውን አንድ ግዜ ሲይዘው ጭር ያርገኛል እዚው አርፋለሁ አይ እሱም አይሆንም ለካተው ተው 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 አይሆንም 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 እሱም አይሆንም አይሆንም ምክንያቱም ኤሌክትሪክ ይዛለው ብዬ ኤሌክትሪኩን በጨበጥኩት ግዜ ኮንታክት ያርግና ስለሚበላሽ መብራት ኃይሎች መተው ሊሰሩ ያስከፍላሉ በሞት የማ ሰናይትን ባለዳ አላረጋት على رغات مينشا يا ايت مرس يا ايت مرس ايتيوبيان ساينتستوچ يسرعت يا ايت مرس بيمنگدو بيتوپيا ساينتست يتسرع يا ايت مرس يا ايت مرس ميلوت وطاتوچو بسبي كارارغو اسما قنجولو واو يا غري لچوچ ساينتستوچو مرط زراد ياكلو دهنا نغر لغبريو مسطت بياقتاچو مطفياچنن يا ايت مرس سرتولنال بسو دبن لالو باشا እንዶ መፍትሄው ግን ምንድነው? ሰኔ 27 2014 ዓመተ ምህረት የመጀመሪያው የዩቲዩብ ቻናላችን የሙሉ ጊዜ ፊልም ወደናንተ ይደርሳል። ትውልድን የተሻገረ የፍቅር እርሾ ጊዜውን ጠብቆ የሚቆረስ ዳቦ ሆኖ ሊጋገር ጥቂት ቀናቶች ቀርተውታል። ዘመን የወለደው ሌላ ፍቅር በመንገዱ ሲቆም ይይገባኛል ጥያቄ ሲነሳ የተሰጠ ድንቅ መልስ ፍቅር ላራሹ ሰኔ 27 ሰኞ በሹዋ ፈራው ደሳለኝ ኦፊሻል የዩቲዩብ ቻናል ወደናንተ ይደርሳል እስከዚያው ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን ፍቅር ላራሹን ይቀላቀሉ የኛ ቤተሰብ ሲሆኑ ስለመዝናኛ ፍላጎቶ አያስቡም ሹዋ ፈራው ደሳለኝ ኦፊሻል የዩቲዩብ ቻናል ፍቅር ላራሹን እንካችሁ ይላል